ከሰሞኑ የእግረኞችና የአሽከርካሪዎችን ትኩረት የሚስብ የ3D የእግረኞች መሸጋገሪያ ቀለም ቅብ በደቡብ ምዕራብ ዞን በቸ ወረዳ በቱሉ ቦሎ ከተማ ተሰርቶ ነበር። የጥበብ በአንዳንድ የዓለም ሀገራት የተተገበረና የትራፊክ ፍሰቱን ደህንነት ለመጠበቅ የጎላ ጥቅም ያለው መሆኑም ይነገራል። በአገራችንም ከቱሉ ቦሎ ከተማ በመቀጠል የጅማ ኢንዱስትሪያል ፓርክ የ3D የእግረኛ ማቃወረጫውን የቀለም ቅብ በማሰራት ተከታይ ሆኗል። ባለረባችን ጌታውን አሰፋ የቀለም ቅቡን በሀገራችን ተግባራዊ ያደረገውን ባለሙያ አግኝቶ ያነጋገረውን ጥቂት ቆይታ ሊያስቃየን አዘጋጅቷል። አብረን እንከታተለው። በህንድ ኒው ዴልሂ ከተማ እንደተጀመረ የሚነገርለት በኋላም ወደ አይስላንድና ቻይና ያመራው የ3D የእግረኛ መሸጋገሪያ ወይም በተለምዶ ዜብራ ክሮስ የምንለው ምስል የትራፊክ አደጋን ለመቀነስና አሽከርካሪም ሆነ እግረኞች በትኩረት እንዲጓዙ ለማድረግ ያስችላል ነው የሚባለው። የጥበብ የመሸጋገሪያ ምስሉን አየር ላይ እንዳለ በማስመሰል አሽከርካሪዎች ፍጥነታቸውን በመቀነስ አስተውለው እንዲሻገሩ ሲያደርግ፣ እግረኞችንም በአየር ላይ የመጓዝ ስሜት ሰጥቶ ትኩረታቸውን በመሳብ እንዲጠቀሙበት ያደርጋቸዋል። ይህን ጥበብ ነው እንግዲህ የቱሉ ቦሎ ተወላጅና የኤሌክትሪክ ባለሙያ የሆነው ኤርሚያስ ጌታቸው ያለውን ችሎታ ተጠቅሞ ወደ ኢትዮጵያ አስፋልቶች ያወረደው። እንደጋጣሚ ሚዲያ ላይ ነው ያየሁት። ሚዲያ ላይ ያየውና እኔም ግራ ገብቶኝ ነበር። እንዴት ነው መኪና የሚያልፈው? ሰውስ እንዴት ነው የሚያልፈው የሚለው ነገር ግራ ገብቶኝ ነበር። 3D ዜብራ ብዬ ከኢንተርኔት ላይ ሳይ ኦሬዲ የቀለም አርት ነው፣ በቀለም የሚመጣ ነገር ነው። ሰን ፔፐር ላይ አስቀመጥኩት። አንድ ጓደኛ ያለ የቪክ ፕሮ የሚባል የአበባ ፋርም ማናጀር ነው። አናገርኩት። ችግር የለውም አለ። የፖሊስ ጽፈት ቤቱ ደብዳቤ ነገር ብቻ ያምጣ፣ የተወሰነ ቀለም እኛ እንችላለን ለሳምፕል የሚሆን አለኝ። ቀለሙ ተገዛ፣ ተሰራ። በቃ ደስ የሚል ነገር ነው። ያለምንም ስልጠና እንደጀመረ የሚናገረው ኤርሚያስ በኤሌክትሪክሻንነት ትምህርት ወቅት የወሰደው የአርክቴክት ስልጠና ለዚህ እንደጠቀመው ገልጿል። ከዚህ ስራ ከባዱ ነገር ማስመሩ ሲሆን እስከ 10 ሰዓት የሚጠይቅ ስራ ነው ይላል ኤርሚያስ። ታዲያ ይህን ምስል በቱሉ ቦሎ ከተማ ከሰራ በኋላ የታሰበውን ያህል ለውጥ እንዳመጣም ነግሮናል። መስጊድ እና ቤተክርስቲያን መሄጃ ላይ ነው የሰራ ነው። ቼክ ስናደርግ ነበረ፣ መኪና ሲያልፍ እንዴት ነው የሚያልፈው? አዲስ መነበረ ሰዓት ኦልሬዲ አሁን ወይቧል። ትክክለኛ ቀለም ስላልሆነ ወይቧል። መኪና ስቶፕ ፍሬን ነካ ሳያደርግ አያልፍም። ሰውም ደግሞ አትራክትም ስለሚያደርግ አዲስም ነገር ስለሆነ በዛ ዜብራ ነው የሚጠቀመው። በ3D ሪሰርች ስናደርግ ነበረ። ባለሙያው ከቱሉ ቦሎ የመጀመሪያ ሙከራው በኋላ የጅማ ኢንዱስትሪያል ፓርክን የእግረኛ መሸጋገሪያ የሰራ ሲሆን በቀን ከ30 በላይ ፍሬ መሸጋገሪያዎችን እንደሚሰራ ይናገራል። በቀጣይ የተለያዩ አዳዲስ የስራ ዲዛይኖችን በመፍጠር ስራውን ለማሳደግ በተለይም ከተማረው የኤሌክትሪክ ሙያ ጋር በማጣመር እንደሚሰራና ቋሚ የሆነ በጊዜ ብዛት የማይጠፋ መሸጋገሪያ ለመስራት እንዳቀደም ነግሮናል። ለዚህም የመንግስት ድጋፍ ያሻኛል ብሏል። ቀጣይ እቅዴ በቀለም ሳይሆን በሌላ ነገር 3D መስራት ነው። አሁን የኛ ወረዳ በጀት ላይ ኖሮ ይችላል። ሁሌ ቀለሙ ሲጠፋ ማስቀባት እየገዙ ማስቀባት ከሚሆን ፊክስድ የሆነ ነገር ሞልድ ነገር ወይም አስፋልቱ ተቆርጦ የሚገባ ነገር ከዛ በኋላ ደግሞ አሁንም ደግሞ አብዴት ታደርጋለህ። እኔ ከሚረሰስበት በቾክ ነው የምንረሰሰው። እሱን ከመግዛት ውጪ ምንም አቅም የለኝም። ቀለምም ቢሆን ለምንን ነው እንትን ያለው። ብዙ ነገሮች የሚሟሉ ነገሮች አሉ። እሱ መንግስት ካሟላ እኔ ስራውን ለመስራት ችግር የለብኝም። የትም ቦታ ሄጄ ስራውን ለመስራት። ባለትዳርና የአንድ ልጅ አባት የሆነው ኤርሚያስ ሁሉም በሚችለው አቅምና ክህሎት የበኩሉን ቢወጣ አገራችንን ማሳደግ ከባድ አይሆንም ይላል። ለስራው መሳካት የበቾ ወረዳ ፖሊስ፣ የቱሉ ቦሎ ከተማ ነዋሪዎች በተለይም ከስራው ጅማሬ አንስቶ በማበረታታትና በማገዝ ጓደኛው እገዛ እንዳደረጉለት የሚገልጸው ባለሙያው፣ በተጨማሪም የትራንስፖርት ሚኒስቴር ያለበት ድረስ በመሄድ እውቅና በመስጠትና በቀጣይም አብሮ በመስራት እንደሚደግፈው በመግለጹ ለእርሱ ብቻ ሳይሆን ለሌሎችም ወጣቶች ተስፋ ነውና ደስታዬም ምስጋናዬም የላቀ ነው ብሏል ኤርሚያስ።